ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት በአዲሱ ስርዓተ ትምህርት የተዘጋጀው የ12ኛ ክፍል የጂኦግራፊ ትምህርት ክፍል 2 ይሆናል። እስከ መጨረሻው ከኔ ጋር ቆዩ። በዛሬው ትምህርት የምናየው ክፍል 2 ከገጽ 8 እስከ 11 ይሆናል። ብሪጅ ኤጁኬሽናል ቲዩብ። በዛሬው ትምህርታችን ወይም የዛሬ ሌሰን 2 የምናየው ፕሌት ሙቭመንት ኤንድ ፕሌት ባውንደሪ የሚለውን ሐሳብ እንዳስሳለን። ይህ ትምህርት ከተማራችሁ በኋላ በመጨረሻ እናንተ ማወቅ ያለባችሁ ነገሮች፣ አንደኛ ድሮ ኤ ዲያግራም ቱ ዴሞንስትሬት ዘ ሙቭመንት ኦፍ ፕሌትስ፣ የዓለማችንን አህጉራት እንቅስቃሴ የሚያሳይ ዲያግራም መሳል ነው። ሁለተኛ አይደንቲፋይ ዘ ሜጀር ኮንቲኔንታል ኤንድ ኦሽኒክ ፕሌትስ፣ እንግዲህ ፕሌት ማለት ብሮክን ኦፍ ላርጀር ኤንድ ስሞለር ፒስ ኦፍ ላንድስ፣ እንግዲህ የመሬት ክፍል ወደ ትላልቅና ወደ ትናንሽ የመሬት ክፍሎች ተከፋፍላለች። ይህም አህጉራትንና ውቅያኖሶች የሚገኙበት የመሬት ክፍል ማለት ነው። ስለዚህ ኮንቲኔንታል ድሪፍት ወይም ኮንቲኔንታል ኤንድ ኦሽኒክ ፕሌትን መለየት ይሆናል ማለት ነው። ኦሽኒክ ፕሌት የትኛው ኤሪያ ላይ ይገኛል፣ ኮንቲኔንታል ፕሌት ደግሞ የትኛው የዓለም ክፍል ላይ ይገኛል የሚለውን ማወቅ ይኖርባችኋል ማለት ነው። እንግዲህ በትምህርታችን ማወቅ ያለባችሁ ዋና ዋና ቁልፍ ቃላቶች ኮንቨርጀንት፣ ትራንስፎርም፣ ዳይቨርጀንት፣ ኮንስትራክቲቭ፣ ኮንዘርቫቲቭ የሚሉትን ልዩነታቸው ምንድን ነው የሚለውን ማወቅ ይጠበቅባችኋል ማለት ነው። እንግዲህ እንደ አጠቃላይ መሬት 3 ክፍሎች ይኖሩታል፣ ክረስት፣ ማንትል ኤንድ ኮር። ክረስት ሃቭ 2 ሌየርስ፣ ክረስት 2 ሌየሮች አሉት፣ ኦሽኒክ ክረስት እና ኮንቲኔንታል ክረስት። ኦሽኒክ ማለት መሬት የሆነው የዓለማችን ክፍል ወይም በውሃ ያልተሸፈነው የመሬት ክፍል ማን ይባላል? ኮንቲኔንታል ክረስት ይባላል። በውሃ የተሸፈነው ኦሽኒክ ክረስት ይባላል። ማንትል 2 ሌየሮች አሉት፣ ኢነር ማንትል እና አውተር ማንትል። ኮርም እንደዛው አውተር ኮር እና ኢነር ኮር ብለን እንለያቸዋለን ማለት ነው። እንደ አጠቃላይ ይሄ ፕሌት ሙቭመንት ወይንም የዓለማችን አህጉራት የሚከፋፈሉበት ሂደት ወይንም ሰፓሬት የሚያደርጉበት ሂደት መነሻው ኢነር ማንትልና አውተር ኮር ይሆናል። ኢነር ማንትልና አውተር ኮር የቀለጠ አለት ወይንም ዊክ የሆነ ሮክ ሌየር ስለያዘ ማለት ነው። The way the plates interact at their margin depends on whether the crust forming the top of a plate at a point of contact is oceanic or continental። እንግዲህ የዓለማችን የመሬት ክፍል ቅድም እንዳልኳችሁ ከውሃ ውስጥ ወይም ከውቅያኖስ በታች ያለው ኦሽኒክ ክረስት ሲባል፣ ከውሃ ውጭ ያለው ወይንም የዓለማችን 29% የሆነው የመሬት ክፍል ደረቁ የመሬት ክፍል ኮንቲኔንታል ክረስት ይባላል። ኦሽኒክ ክረስት የተሰራው የተገነባው ባዛልት ከሚባል የአለት አይነት ሲሆን፣ ኮንቲኔንታል ክረስት ደግሞ የተሰራው ግራናይት ከሚባል የአለት ንብብር ነው ማለት ነው። እንግዲህ እነዚህ ፕሌቶች ኢንተራክት የሚያደርጉት የሚገናኙት እነዚህ የዓለማችን ክፍሎች ውሃ ያለበትና የመሬቱ ክፍል አለን። እንግዲህ እቺ ባውንደሪ ውሃ ተኖ ቢያልቅ በሁለት መሬት ክፍሎች መካከል ዝቅተኛ የሆነ ስፍራ እናገኛለን። ይሄ ባውንደሪ ይሆናል ማለት ነው። በመሬቱ መካከልና በተለይም ኮንቲኔንታል እና ኦሽኒክ ብለን በምንጠራው የመሬት ክፍል ላይ የሚገኝ ባውንደሪ ማለት ነው። ያ ማለት በዓለማችን ላይ የሚገኙ የመሬት ክፍሎች አሉ፣ በዓለማችን ላይ የሚገኙ ውቅያኖሶች አሉ። በውቅያኖሶቹና በመሬቱ መሃል ወይንም ውሃ ከተነነ በኋላ ብናየው የምናገኘው ዝቅተኛ የሆነ ስፍራ ወይንም በውሃ ውስጥ የሚገኙ ተራራማ የሆኑ ስፍራዎች ወይንም ሸለቋማ የሆኑ ስፍራዎች እናገኛለን። እነዚህ በመሬቱና በውሃው መካከል ያለው ክፍል የታችኛው ክፍል ምን ተብሎ ይጠራል? ፕሌት ባውንደሪ ብለን እንጠራዋለን ማለት ነው። እነዚህንም ኦሽኒክ ክረስት እና ኮንቲኔንታል ክረስት የሚገናኙትም እታችኛው የመሬት ክፍል ላይ ነው ማለት ነው። ያ ማለት ከውሃው ስር ያለው ቦታ ላይ ነው ማለት ነው። እንግዲህ እዚህ ጋር እንደሚታያችሁ ኮንቲኔንታል ክረስት አለን፣ ኦሽኒክ ክረስት አለ። ኤንድ ዜር ኢዝ ኮንቲኔንታል ሼልፍ። ኮንቲኔንታል ሼልፍ ማለት እቺ ኮሪደሯ ወይም ጫፏ እንደ ማለት ነው። እንደ አጠቃላይ ክረስት 2 ሌየሮች ይኖሩታል ማለት ነው። ባውንደሪውን ፕሌት ባውንደሪውን
በዛው ኤሪያ ላይ እናገኘዋለን ማለት ነው። ምን ማለት ነው? እዚህ ጋር ላንድ አለን፣ ይሄ ውሃ አለን። ከይሄ ውሃ በታች የተነነው ውሃ በመሃል ያለችው የመጨረሻዎች ቀይዋ ከልሰር ያለችበት ባውንደሪ ነው ማለት ነው። Continental crust is made of granite, which is less dense, and oceanic crust is made of basalt. ኮንቲኔንታል ክረስት የተገነባው ግራናይት ከሚባል አለት ሲሆን ኦሽኒክ ክረስት የተገነባው ደግሞ ባዛልት ከሚባል የአለት አይነት ነው። አስ ዘ ፕሌትስ ሙቭ ዘይ እንግዲህ እነዚህ ፕሌቶች ወደ ጎን ሲንቀሳቀሱ በሶስት አይነት እንቅስቃሴ ውስጥ ሊሆን ይችላል። እንደ አጠቃላይ በዓለም ላይ ሶስት አይነት ፕሌት ሙቭመንት አለ። አንደኛው ኮንቨርጀንስ ኦር ዲስትራክቲቭ ባውንደሪ ብለን የምንጠራው ነው። ወይንም ኮንቲኔንቶቹ እርስ በርሳቸው የሚገናኙበት ወይም ወደ ተመሳሳይ አቅጣጫ የሚጓዙበት ማለት ነው። ዳይቨርጀንስ ኦር ኮንስትራክቲቭ ብለን የምንጠራው ባውንደሪ ደግሞ ስፕሪድ አፓርት አህጉራቱ ወይንም የመሬት ክፍሉ የሚለያይበት ማለት ነው። ኮንስትራክቲቭ ባውንደሪ ወይንም ትራንስፎርም ብለን እንጠራዋለን። ስላይድ ፓስት ኢች አዘር አሎንግ ፍራክቸርስ ያ ማለት የመሬቱ ክፍል ስንጥቅ ባለባቸው ቦታዎች ወደፊት ወይም ወደ ኋላ የሚንሸራተትበት ሂደት ኮንዘርቫቲቭ ወይንም ትራንስፎርም ባውንደሪ ይባላል። እንደ አጠቃላይ ሶስት አይነት ፕሌት ሙቭመንቶች አሉ ማለት ነው። የዓለማችን አህጉራቱ የመሬት ክፍሉ እንቅስቃሴ በሶስት አይነት መንገድ ነው ማለት ነው። አንደኛው ኮንቨርጀንት ወይም ዲስትራክቲቭ ካም ቱጌዘር፣ ሁለተኛ ዳይቨርጅ ኦር ኮንስትራክቲቭ ባውንደሪ ስፕሪድ አፓርት፣ ሶስተኛ ኮንዘርቫቲቭ ባውንደሪ ኦር ትራንስፎርም ኦር ስላይድ ፓስት ኢች አዘር አሎንግ ፍራክቸርስ ይሆናሉ ማለት ነው። ስለዚህ እንዳጠቃላይ ሶስት አይነት ፕሌት ሙቭመንት አለ ማለት ነው። ቅድም እንደነገርኳችሁ ፕሌት ማለት the lithospheric section of earth is broken into a larger and smaller piece of land is called plate. So along this plate there is a movement. That movement may be, the first one is convergent or converge or destructive. Second one is diverge or constructive. The third one is conservative boundary or transform boundary ይሆናሉ። እንግዲህ እነዚህ ፕሌት ታይፖች የመጀመሪያ ትራንስፎርም ነው። ትራንስፎርም ስንል ስላይድ ፓስት ወይ የሚንሸራተት ማለት ነው። ሁለት የመሬት ክፍሎች ቢኖሩን እርስ በርስ ተያይዘው የሚንሸራተቱበት ነው። ኮንቨርጀንት እርስ በርስ አንድ ላይ የሚጣመሩበት ነው። ዳይቨርጀንት እርስ በርሳቸው የሚለያዩበት ይሆናል ማለት ነው። እንግዲህ ይሄንን ቅድም ያየነው ነው። ኮንቨርጀንት፣ ዳይቨርጀንት ኤንድ ኮንዘርቫቲቭ። ኮንቨርጀንት ዲስትራክቲቭ፣ ዳይቨርጀንት ኮንስትራክቲቭ፣ ኮንዘርቫቲቭ ትራንስፎርም ይሆናል ማለት ነው። ስለዚህ ኮንዘርቫቲቭ፣ ኮንቨርጀንት ኤንድ ዳይቨርጀንት ፕሌት ሙቭመንቶች ወይም ታይፖች አሉ ማለት ነው። ኮንቨርጀንት ፕሌት ባውንደሪ A convergent boundary is an area on Earth two or more lithospheric plate collide. ሁለት የዓለማችን ፕሌቶች ወይም ሁለት ትላልቅ የመሬት ክፍሎች እርስ በርሳቸው ወደ ተመሳሳይ አቅጣጫ የሚጓዙበት ወይም የሚገናኙበት ወይም ኮላይድ የሚያደርጉበት ባውንደሪ ኮንቨርጀንት ባውንደሪ ይባላል። One plate slide beneath the other, a process known as subduction. እንግዲህ ሁለቱ ፕሌቶች ወደ ተመሳሳይ አቅጣጫ ሲገፋፉ በጣም ጠንካራ የሆነው ከላይ ይሆናል፣ ዊክ የሆነው ደግሞ ከታች ይሆናል። እንግዲህ ከላይና ከታች የሚሆኑበት አንዱ ወደ ውስጥ የሚገባበት ሂደት ሰብዳክሽን ተብሎ ይጠራል። It is a plane where many earthquakes occurs. ብዙ ጊዜ የመሬት መንቀጥቀጥ የሚከሰትበት ቦታ ሰብዳክሽን ተብሎ ይጠራል። If two oceanic plates converge, ሁለት ትላልቅ የመሬት ክፍሎች ሲገናኙ ወይም ሰብዳክሽን ሲያደርጉ አንዱ ሲሰምጥ አንዱ ከላይ ሲሆን subduction of one under the other may produce an arc of volcanic islands. እንግዲህ አንዱ ከላይ አንዱ ከታች በሚሆንበት ጊዜ አንደኛው ወደ ታች የሚሰምጥ ከሆነ አንደኛው ደግሞ ከላይ አንዱን ሙሉ ለሙሉ የሚሸፍን ከሆነ የሚፈጥረው an arc of volcanic island ይፈጥራል። እንግዲህ በእሳተ ገሞራ የተፈጠረ በውሃ የተከበበ የመሬት ክፍል ወይም አርክ ሼፕ ያለው የመሬት ክፍል ይፈጥራል። ለዚህ አንዱ ማሳያ ማሪያና አይላንድ ኦፍ ዘ ዌስተርን ፓሲፊክ ኦሽን ይሆናል። ሶ ኤግዛምፕል ኢዝ ማሪያና አይላንድ ኢዝ ፎርምድ ባይ ኮንቨርጀንት ባውንደሪ።
ኢት ኢዝ ኤ ፕሮሰስ ኦፍ ቱ ብሎክ ኦፍ ኮንቲነንታል ክረስት ሜይ ኮንቨርጅ። ሁለት ትላልቅ የሆኑ የመሬት ክረስቶች እርስ በርሳቸው ኮንቨርግ ሲያደርጉ ወይንም ሲጣመሩ የሚፈጠር ነው ኮንቨርጀንት ባውንደሪ። ዘ ሪዛልቲንግ ፕሬዠር ካን ዲፎርም ዘ ክረስት። እንግዲህ በከፍተኛ ፕሬር ሲገፋፉ፣ በከፍተኛ ፕሬዠር ወይም ግፊት ሲገፋፉ የመሬቱ ክረስት ዲፎርም ያደርጋል ወይንም ቅርጹ ይቀይራል። ኢፍ ዋን ብሎክ ኢዝ ዴንሰር ዘ ብሎክ ሜይ slide under the other, mainly lifting the other plate rather than sinking too much itself. እንግዲህ አንደኛው ብሎክ ዴንስ የሆነው ጥቅጥቅ ያለ አለት የያዘው በጣም ጠንካራ የሆነው ከላይ ይሆናል። ዊክ የሆነው ደግሞ ሌስ ዴንሰር የሆነው ደግሞ ከታች ይሆናል። በዚህ ምክንያት የክረስቱ የላይኛው የመሬት ክፍል ቅርጽ ይቀይራል ማለት ነው። ለምሳሌ ዘ ፎርሜሽን ኦፍ ማውንት ሂማሊያ። ማውንት ሂማሊያ የተፈጠረው በዚህ ሂደት ነው። ማውንት ሂማሊያ is formed due to convergence of Indo-Australian plate with Euro-Asian plate ነው ማለት ነው። ሁለት ፕሌቶች ሲገፋፉ የፈጠሩት ተራራ ማውንት ሂማሊያ ይባላል። ስለዚህ ማውንት ሂማሊያ የተፈጠረው በኮንቨርጀንት ፕሌት ባውንደሪ ነው ማለት ነው። እንግዲህ አይላንድ፣ ይሄ ቮልኬኒክ አይላንድ ብለን የጠራ ነው። እንግዲህ እንደዚህ አይነት የመሬት ክፍል ነው ማለት ነው። ሙሉ ለሙሉ በውሃ የተከበበ ነገር ግን በሴንተር ላይ ሁለቱ ፕሌቶች ኮንቨርስ ሲያደርጉ የመሀሉ ቦታ ይወጣ ማለት ነው። ስለዚህ አይላንድ ብለን ደሴት ብለን የምንጠራው ነው። በቮልኬኖ የተፈጠረ ደሴት የኮንቨርጀንት ባውንደሪ ፕሌት አንዱ ማሳያ ይሆናል ማለት ነው። ሌላኛው የሂማሊያ ማውንቴን የተፈጠረውን በዚህ በኮንቨርጀንት ነው ማለት ነው። ይህ ትልቁ ሂማሊያ ተራራ ኮንቨርጅ ያደረገበት ሂደት ማለት ነው። ለምሳሌ ይሄ ኮንቨርጅ ያደረገው ዌን ኢንዲያን ቴክቶኒክ ፕሌት ኮላይድ ዊዝ ኤሮፒያን ፕሌት ፎርምስ ማውንት ሂማሊያ። ያ ማለት ሁለት የመሬት ክፍሎች ያ ማለት ይሄ ኢንዶ አውስትራሊያን ፕሌት ብለን የምንጠራው ይሄ ፕሌት አለ። እንደገና ደግሞ ኢሮ ኤዥያንን ብለን ለምንጠራው ፕሌት አለ። ሁለቱ ሲገናኙ የፈጠሩ ተራራ ማውንት ሂማሊያ ይሆናል ማለት ነው። ይሄ ማውንት ሂማሊያ የተዘረጋው ከፓኪስታን እስከ ቡታን ድረስ ይሆናል ማለት ነው። ፓኪስታን፣ ቡታን፣ ኔፓል፣ ቻይና ይሆናል ማለት ነው። ለምሳሌ ይሄ ኤሪያ አፕሊፍት ያደረገው አንዱ ከታች ወደ ውስጥ ሲገባ፣ ሌላኛው ደግሞ ወደ ላይ ሲመጣ የዚህኛው ኤሪያ ወናረገ ወደ ላይ አፕሊፍት አደረገ። በዚህ ምክንያት ኮንቨርጅ ያደረጉ ማለት ነው። ኢንዶ አውስትራሊያን ፕሌት ኮላይድ ዊዝ ዋት ኢሮ ኤዥያን ፕሌት ኢት ፎርምስ ማውንት ሂማሊያ ይሆናል ማለት ነው። እንግዲህ ውድ ተማሪዎች ሂማሊያ ማውንቴን የተፈጠረው ቅድም እንዳልኳችሁ ኢሮ ኤዥያን ፕሌት ያልነው አለ፣ ኢንዶ አውስትራሊያን ፕሌት ያልነው አለ። ሁለቱ ኮንቨርስ ያደርጉ እርስ በርስ ሲገፋፉ የመሃሉ ኤሪያ ምን ያደረገ ወደ ላይ አፕሊፍት አደረገ። እንዲህ አይነት ተራራ ፈጠረ ማለት ነው። እንግዲህ ይሄ ተራራ ተዘርግቶ በብዙ የዓለም ሀገራት ላይ ይገኛል። በተለይም ኤዥያ ውስጥ ማለት ነው። በብዙ ዓለም ሀገራት ስላችሁ በዓለማችን ላይ ያለው ብቸኛው የዓለማችን አህጉር ኤዥያ ውስጥ ይገኛል ማለት ነው። ኤዥያ ውስጥ ባሉ ሀገራት ተበትኖ ይገኛል። እነዚህም ኔፓል፣ ቡታን፣ አፍጋኒስታን፣ ኢንዲያ፣ ፓኪስታን እና ቻይና ውስጥ እናገኘዋለን ማለት ነው። ሶ ኢሮ ኤዥያን ፕሌት ኮላይድ ዊዝ ኢንዶ አውስትራሊያን ፕሌት ኢት ፎርምስ ኮንቨርጀንት ባውንደሪ ኦር ኢት ፎርምስ ማውንት ሂማሊያ የምንለው ይሆናል ማለት ነው። ስለዚህ ማሪያና አይላንድ እና ማውንት ሂማሊያ ኢዝ ፎርምድ ባይ ዋት ኮንቨርጀንት ፕሌት ባውንደሪ ይሆናል ማለት ነው። ምን ማለት ነው? ሁለት ትላልቅ የመሬት ክፍሎች ወደ ተመሳሳይ አቅጣጫ ተገፋፍተው የፈጠሩት መልክዓ ምድራዊ አቀማመጥ ይሆናል ማለት ነው። ኮንቨርጀንት ፕሌት ባውንደሪ ስንል እንግዲህ አንደኛው ፕሌት ይሄኛው ነው፣ ሁለተኛው ፕሌት ይሄኛው ነው። አንደኛው የመሬት ክፍል ይሄ ነው፣ ሁለተኛው የመሬት ክፍል ይሄ ነው። ሁለቱ በእርስ በርስ ሲገፋፉ ይሄኛው የያዘው ከፍተኛ አሁን ጠንካራ የሆነ የአለት ንብብር ነው። ይሄ ደግሞ በጣም ዊክ የሆነ ወይም ዝቅተኛ የሆነ የአለት ንብብር ነው። ስለዚህ ጠንካራው ከላይ ይሆናል፣ ዊክ የሆነው ደግሞ ከታች ይሆናል። በዚህ ምክንያት ይሄኛው ፕሌት ወደ ታች ይገባል፣ ይሄኛው ደግሞ ከላይ ይሆናል ማለት ነው። ስለዚህ ኮንቨርጀንስን ወደ ተመሳሳይ አቅጣጫ መገፋፋት ይሆናል ማለት ነው። በትላልቅ በሆኑ የመሬት ክፍሎች ላይ ወይም በትላልቅ በሆኑ የዓለማችን አህጉሮች ላይ ማለት ነው። These are boundaries where two plates move toward each other። እንግዲህ ሁለት ተመሳሳይ ፕሌቶች ወደ ተመሳሳይ አቅጣጫ የሚገፋፉበት ሂደት ነው። At such boundary the denser plate will be forced under or subducted beneath the less dense one።
ስለዚህ ቅድም እንዳልኳችሁ ይሄኛው ሰብዳክት አድርገዋል ማለት ነው፣ ወደ ታች ይገባል። ይሄኛው ደግሞ የላይኛው ደግሞ ኦቨርሌይ ያደርጋል ማለት ነው። ስለዚህ ዴንስ ሮክ ያለው ምን ያደርጋል ማለት ነው? ዴንሰሩ ከላይ ይሆናል። ሌስ ዴንስ የሆነ ደግሞ ሰብዳክት ወደ ታች ይሰምጣል ማለት ነው። ሰብዳክትድ ወደ ታች የሰመጠው ፕሌት ክረስት ኢዝ ኢቬንቹዋሊ ዲስትሮይድ፣ ከላይ ያለው በፊት የያዘው ቅርጽ ሙሉ ለሙሉ ምን ሆነ? ይጠፋል ማለት ነው። ዚስ ሀፕንድ፣ ይሄ የሚከሰተው አለ ኦሽኒክ ክረስት ሚት ዊዝ ኮንቲነንታል ክረስት፣ የዓለማችን ከውሃ ውስጥ ያለው ክረስትና ከውሃ ውጭ ያለው ክረስት እርስ በርስ ሲገጣጠሙ ነው ማለት ነው አንደኛው። ሁለተኛው ሁለት በውሃ ውስጥ የሚገኙ ፕሌቶች ይሆናሉ። ኦሽኒክ ክረስት ውስጥ ወይም በውሃ ውስጥ የሚገኙ የመሬት የክረስት ክፍሎች እርስ በርሳቸው ሲገፋፉ አንዱ ከላይ አንዱ ከታች ይሆናል። ስለዚህ በዚህ ሂደት ክረስት ኢዝ ኢቬንቹዋሊ ዲስትሮይድ። ኤግዛምፕል ኤንዲስ ማውንቴን ቮልኬኖ ፎርሜሽን። እንግዲህ ኤንዲስ ማውንቴን የያዘው እሳተ ገሞራ የተፈጠረውም በዚህ ምክንያት ነው። እንግዲህ ኤንዲስ ማውንቴን የሚገኘው ሳውዝ አሜሪካ ውስጥ ነው፣ ወደ ቺሊ አካባቢ ነው። ስለዚህ እዚህ ኤሪያ ላይ የሚከሰት ነው ማለት ነው። ዘ ኤስትዋርድ ሙቪንግ ኔዚካ ፕሌት፣ እንግዲህ ኔዚካ ፕሌት ብለን የምንጠራው የመሬት ክፍል አንደር ዘ ሳውዘርን ፓሲፊክ ኦሽን፣ በፓሲፊክ ውቅያኖስ ውስጥ የሚገኝ የመሬት ክፍል ወደ ኢስት ሙቭ ያደርጋል ወይም ይንቀሳቀሳል። ይህም ኔዚካ ፕሌት ብለን ጠራ ነው። ኢዝ ቢንግ ሰብዳክትድ አንደር ዘ ዌስት ዋርድ፣ ወደ ዌስት ወይም ወደ ምዕራቡ ሲንቀሳቀስ ይሰምጣል ማለት ነው። ሙቪንግ ቱ ሳውዝ አሜሪካ። ስለዚህ ኔዚካ ፕሌት እና ሳውዝ አሜሪካ ፕሌት ኮላይድ አድርገው የፈጠሩት ነው ማለት ነው። ዘ ዴንሰር ኦሽኒክ ክረስት ኢዝ ፑሽድ ዳውን ኢንቱ ማንትል ካውዚንግ ኢንቱ ሜልት ኤንድ ፕሮዲውስ ማግማ ኦር ሞልተን ሮክ። እንግዲህ ኔዚካ ፕሌት እና ሳውዝ አሜሪካው ውስጥ ያለው የመሬት ክፍል እርስ በርሱ ሲገናኝ አንዱ ከታች ያማት ኔዚካ ፕሌት ከታች ወደ ውስጥ ይገባል። ሳውዝ አሜሪካ ላይ ያለው ፕሌት ደግሞ ወደ ላይ ከላይ ኦቨርሌይ ያደርጋል ወይም በላይ በኩል ይሆናል። በዚህ ምክንያት ዘ ዴንሰር ኦሽኒክ ክረስት ኢዝ ፑሽድ ዳውን ኢንቱ ዘ ማንትል። እንግዲህ በጣም ጠንካራ የሆነው የአለት ንብብር ክረስት ላይ የሚገኘው የአለት ንብብር ወደ ማንትል ይገፋዋል። በዚህ ሂደት በሚገፋበት ሰዓት ይሄ ጠጣር የነበረው ፕሌት ምን ያደርጋል? ሜልት ያደርጋል፣ ይቀልጣል ማለት ነው። ሲቀልጥ ያ ማለት የሚቀልጥበት ምክንያት በከፍተኛ ፕሬየር ወይም በከፍተኛ ፍትጊያ ምክንያቱ ማለት እርስ በርሱ ሲፋተግ ሜልት ያደርጋል ማለት ነው። ይሄ ሜልቲንግ ምን ይፈጥራል? ሞልተን ሮክ ወይም ማግማ ይፈጥራል። ዘ ማግማ ኤንድ ጋዝ ራይዝ ሰርፌስ። እንግዲህ በዚህ ሂደት እርስ በርስ የተከፋፈለው ፕሌት ውስጥ አንዱ ከላይ አንዱ ከታች ሲሆን ስንጥቆች ይኖራሉ። በዚህ ሂደት ውስጥ ማግማ እና የተለያዩ ጋዞች ወደ ውጭኛው የመሬት ክፍል በቬንት አማካኝነት ይወጣሉ። ቬንት ስሩ ዌስተርን ክረስት ኦፍ ሳውዝ አሜሪካ፣ ወደ ምዕራብ አሜሪካ ጫፍ ላይ ሙቭ ያደርጋል። በዚህ ምክንያት ኤንዲስ ማውንቴን ቮልኬኖ ፎርም ያደርጋል ማለት ነው። ስለዚህ ይሄ ኤንዲስ ማውንቴን ቮልኬኖ አንዱ የኮንቨርጀንት ባውንደሪ ማሳያ ይሆናል ማለት ነው። በቀላሉ እንግዲህ ኔዚካ ፕሌት ብለን የምንጠራው ይሄኛው ኤሪያ ነው። ኢስት ኦፍ ፓሲፊክ ኦሽን ያለው ነው ይሄ ቦታ ማለት ነው። እንደገና ይሄኛው ደግሞ ሳውዝ አሜሪካን ፕሌት ብለን የምንጠራው ነው። እርስ በርስ ሲገፋፉ እዚህ ጋር የሚታያቸው ከሆነ እነ ብራዚል፣ ፓራጓይ፣ ቺሊ፣ ኢኳዶር ያለበት አህጉር ወደ ኔዚካ ፕሌት ይገፋል። ማንን ይገፋል? ኔዚካ ፕሌትን ይገፋዋል። በዚህ ሂደት ውስጥ ይሄ ቦታ ላይ ያለው ወይም ይሄ ውሃ ውስጥ ያለው የመሬት ክፍል ይቀልጣል ማለት ነው። ሲቀልጥ ቮልኬኖ ፕሮዲውስ ያደርጋል። ያ ማለት እነዚህ ቮልኬኖች ይፈጥራል ማለት ነው። ስለዚህ ኤንዲስ ማውንቴን ቮልኬኖ ፎርሜሽን አንዱ የኔዚካ ፕሌት እና የሳውዝ አሜሪካ ፕሌት ኮንቨርጀንስ ነው ማለት ነው። ኖርዘርን ቮልኬኖ መውሰድ እንችላለን። ሴንትራል ቮልኬኖ፣ ሳውዘርን ቮልኬኖ እና አውስትራሊያን ቮልኬኖ በኮንቨርጀንት ፕሌት ባውንደሪ የተፈጠሩ ናቸው ማለት ነው። ወደ ቀጣይ ስንገባ ሁለተኛው ፕሌት ይኖረናል። ይሄ ፕሌት ዳይቨርጀንት ፕሌት ባውንደሪ ተብሎ ይጠራል። ቅድም እንዳየነው ዳይቨርጀንት ፕሌት ባውንደሪ ምን ነበር ያልነው? ዳይቨርጅ ኦር ኮንስትራክቲቭ ያልነው ማለት ነው። ይሄ ኮንስትራክቲቭ ፕሌት ባውንደሪ ስናይ ኢት ኢዝ ኦከርድ ዌር ፕሌት ሙቭስ አዌይ ፍሮም ኢች አዘር አት ኦሽኒክ ሪጅስ። እንግዲህ ኦሽኒክ ሪጅ ማለት ውሃ ውስጥ የሚገኙ የተራራ ሰንሰለቶች ነው። በዚህ ውቅያኖሶች ውስጥ በሚገኙ የተራራ ሰንሰለቶች መሀል እና በመሬቱ ክፍል መካከል
ልዩነት ሲኖር ወይም ሲለያዩ ወደ ተቃራኒ አቅጣጫ ሲገፋፉ ሁለቱ ፕሌቶች ይለያያሉ። በዚህ ምክንያት ዳይቨርጀንት ፕሌት ይፈጠራል። ለምሳሌ ሚድል አትላንቲክ ኦሽን መውሰድ እንችላለን። የአትላንቲክ ውቅያኖስ ወይም መካከለኛው የአትላንቲክ ውቅያኖስ በዚህ ምክንያት የተፈጠረ ነው። ዜር ራይዚንግ ማግማ ፍሮም አንደርላይንግ አስቴኖስፌር ኢንትሩድ ኤንድ ኢረፕት ቢኔዝ ኤንድ አት ኦሽኒክ ሪጅ ቱ ክሪኤት ኒው ሲ ፍሎር። እንግዲህ እርስ በእርሱ ሲለያይ ከታችኛው የመሬት ክፍል ኢነር ማንትል ወደ ላይ የሚመጣ የቀለጠ አለት ይኖራል። ይሄ የቀለጠው አለት ኢረፕት አድርጎ ሲፈነዳ ኦሽኒክ ሪጅ ወይም በመሬት በውሃ ውስጥ የሚገኝ ተራራ ይፈጥራል። ይህም ኒው ሲ ፍሎር ብለን እንጠራዋለን። አዲስ የውቅያኖስ ወለል ብለን እንጠራዋለን ማለት ነው። ስለዚህ ኒው ሲ ፍሎር ኢዝ ፎርምድ ባይ ዳይቨርጀንት ፕሌት ባውንደሪ ይሆናል። ዚስ ፑሽስ ዘ ፕሌት ኦን አይዘር ሳይድ አዌይ ፍሮም ኢች አዘር ኢን ኦፖዚት ዳይሬክሽን። እንግዲህ ከታች የሚመጣ የቀለጠው አለት ፕሌቶቹ ወደ ተለያየ አቅጣጫ እንዲገፋፉ ያደርጋቸዋል ማለት ነው። አንደርሲ ቮልኬኖ ኤንድ ክረስት ኤክስፓንድ ባይ ሂቲንግ ሃቭ ፕሮዲውስድ ሎንግ አንደርሲ ሪጅ በት ዊዝ ሪፍት ሚድል ዌር ፕሌት አር ሰፓሬቲንግ። እንግዲህ ሁለት ትላልቅ የሆኑ የመሬት ክፍሎች ይለያያሉ ማለት ነው። ይሄ ፕሮሰስ ምናለው ሲ ፍሎር ስፕሬዲንግ። እሳተ ገሞራው ሲፈነዳ የሚፈጠረው የመሬት ክፍል ኒው ሲ ፍሎር ይሆናል። ነገር ግን እሳተ ገሞራው ሲፈነዳ አዲስ የመሬት ክፍል ከታች ስለመጣ ሁለቱ የመሬት ክፍሎች ይለያቸዋል። ይሄ የለየው ወይም ሰፓሬት ያደረገበት ፕሮሰስ ሲ ፍሎር ስፕሬዲንግ ተብሎ ይጠራል። የሲ ክፍሉ እየሰፋ ስለሚሄድ ማለት ነው። ሻሎ እርዝኩዌክ አር ኮመን አት ኦሽኒክ ሪጅ። እንግዲህ ይሄ ኦሽኒክ ሪጅ ወይም በውሃ ውስጥ በሚገኙ ተራራዎች መሃል የሚገኝ በጣም አነስተኛ የሆነ ወይም ሻሎ ወይም ቅርብ የሆነ የመሬት መንቀጥቀጥ ይከሰታል ማለት ነው በዳይቨርጀንት ፕሌት ባውንደሪ። ዳይቨርጀንስ ካን ኦልሶ ሃፕን ኦን ኮንቲነንትስ ፕሮዲውሲንግ ፍራክቸርስ። እንግዲህ ይሄ ዳይቨርጀንስ ጠጣሩ በሆኑ የመሬት ክፍልም ይከሰታል። መለያየት ብለን የምንጠራ ማለት ነው። ሁለት የመሬት ክፍሎች የሚለያዩበት ሂደት ወይም ፎልቲንግ የሚከሰትበት ሂደት በውሃ ባልተሸፈነው የመሬት ክፍል ላይ ይከሰታል። ለምሳሌ ሪፍት ቫሊ ብለን እንጠራዋለን። ስምጥ ሸለቆ የተፈጠረው በዳይቨርጀንት ፕሌት ባውንደሪ ነው ማለት ነው። ስምጥ ሸለቆ በተለይም ይሄ ኢስት አፍሪካን ሪፍት ቫሊ ብለን የምንጠራው ማለት ነው። ኢትዮጵያን ጨምሮ እነ ሞዛምቢክን ያካተተው ሬድ ሲን ተከትሎ የመጣው ምንድነው ስምጥ ሸለቆ ማለት ነው። ኦቨር ሚሊዮን ኦፍ ይርስ ዘ ኮንቲኔንታል ክረስት ሜይ ሰፓሬት ኮምፕሊትሊ ዊዝን ዘ ኤሪያ ቢትዊን ፍለዲንግ ዊዝ ወተር ቱ ቢከም ኤ ኒው ኦሽን። እንግዲህ በዚህ ምክንያት አዲስ የሆነ ውቅያኖስ ይፈጠራል ማለት ነው። እንግዲህ ሳይንቲስቶቹ ያስቀመጡት እስከ ዛሬ በዓለማችን ላይ ያሉ አህጉራት 7 ናቸው። ከብዙ ሚሊዮን ዓመታት በኋላ በዳይቨርጀንት ፕሌት ባውንደሪ ምክንያት አዲስ ኦሽን እና አዲስ አህጉር ይፈጠራል ብለው አስቀምጠውታል። ይሄ አዲሱ ኦሽን ኑቢያን ኦሽን ብለን እንጠራዋለን። ኢትዮጵያ ለሁለት የሚከፍል ወይንም ቀይ ባህር ወደ ኢትዮጵያ የሚመጣበት ሂደት ነው ማለት ነው። እንግዲህ በዚህ ጊዜ የኢትዮጵያ የባህር በር ያላት ሀገራቶች ውስጥ ትመደባለች ነው። በጣም ብዙ ሚሊዮን ዓመታትን ይፈጃል ግን ይሄ ፕሮሰስ። በእርግጥ አንዳንድ ምልክቶች የታዩ ነው። ይህ ስምጥ ሸለቆ አካባቢ የተለያዩ ስንጥቆች አሉ ማለት ነው አሁን ባለው ሁኔታ። ስለዚህ ኢትዮጵያን ለሁለት እኩል የሚከፍልበት ውሃው ምን ተብሎ ይጠራል? ውቅያኖሱ ኑቢያን ኦሽን። ለምሳሌ በዓለም ላይ የሚገኙት እና አርክቲክ፣ አትላንቲክ እንደነሱ አይነት ውቅያኖስ ይፈጠራል ነው። ይህ ኦሽን ይባላል ኑቢያን። አህጉሩ ደግሞ ኑቢያ ኮንቲነንት ተብሎ ይጠራል ማለት ነው። እንግዲህ ዳይቨርጀንት ፕሌት ባውንደሪ ስንል ሁለት ፕሌቶች ሲለያዩ ማለት ነው። እንግዲህ አንደኛው ወደዚህ ሲሄድ አንደኛው ደግሞ ወደዚህ ሲንቀሳቀስ ማለት ነው። ስለዚህ ከታች የመሬት ክፍል ላይ የቀለጠ አለት ወደ ላይ ሲወጣ አዲስ ኦሽን ወይም ሲ ፍሎር ይፈጥራል። በዚህ ምክንያት ደግሞ እነዚህ አህጉሮች ወደ ጎን ሲንቀሳቀሱ ወይም ይሄ የቀለጠው አለት ወደ ላይ ሲወጣ እነዚህ ስለሚገፋቸው ሲ ስፕሬዲንግ ፍሎር ብለን እንጠራዋለን ማለት ነው። እንግዲህ ለዚህ አንዱ ማሳያ ኮንቲነንታል ሪፍት ብለን የምንጠራው ወይም ይሄ አፍሪካን ሪፍት ቫሊ ወይም ስምጥ ሸለቆ የተፈጠረው በዚህ ምክንያት ነው። ወይም ሚድ ኦሽን ሪጅስ ብለን መውሰድ እንችላለን። ወይም በዓለማችን ውቅያኖሶች መሀል የሚገኝ በተለይም ይሄ አትላንቲክ ውቅያኖስ አካባቢ የምናገኘው ይሆናል ማለት ነው። ስለዚህ እንደ አጠቃላይ እነዚህ አህጉራት ወደ ጎን የተከፋፈሉበት ወይም የተገፋፉበት ሂደት ነው ማለት ነው። ይሄ ኖርዝ አሜሪካ፣ ሳውዝ አሜሪካ፣ አፍሪካ እንዲሁም እዚህ አውስትራሊያ ማለት ነው ወደ ጎን የተገፋፉበት ሂደት ይሆናል ማለት ነው።
ስለዚህ ዳይቨርጀንት ፕሌት ባውንደሪ ኮንቲነንታል ሪፍትን በተለይም ይሄ አፍሪካን ሪፍት ቫሊ፣ ይሄ ሚድ አትላንቲክ ኦሽን ሪጅ እንዲሁም የዓለማችን የዚህ ክፍሎች መከፋፈልን ያሳያል ማለት ነው። ወደ ሶስተኛው ስንገባ ትራንስፎርም ፎልት ባውንደሪ ብለን የምንጠራው ነው። ትራንስፎርም ፎልት ባውንደሪ ወይም ኮንዘርቫቲቭ ያልነው ማለት ነው። ፕሌትስ ስላይድ ፓስት ኢች አዘር ላተራሊ አሎንግ ፍራክቸር ኢን ዘ ክረስት ኢስ ኮልድ ትራንስፎርም ባውንደሪ። ትራንስፎርም ስንል ወይም ትራንስፎርም ባውንደሪ ስንል አንዱ ፕሌት በሌላኛው ላይ ሲንሸራተት ማለት ነው። በከፍተኛ ፍትጊያ ወይም በከፍተኛ ግፊት ምክንያት አንደኛው ፕሌት ወደ ሌላኛው ሲንሸራተት ወይም ሼሪንግ ሲያደርግ ሲጨማደድ ትራንስፎርም ፕሌት ባውንደሪ ይባላል። The plates stick and then occasionally slip produce earthquake። በዚህ ምክንያት የመሬት መንቀጥቀጥ ይከሰታል። Most transform faults are found on the sea floor along undersea mountain chains called oceanic ridges። እንግዲህ ብዙ ጊዜ ይሄ ትራንስፎርም ፎልት የሚፈጠረው በውቅያኖሶች ወይም በባህር ውስጥ ሲሆን በተለይም ይሄ ባህር ውስጥ ያሉ ማውንቴን ቼኖች የተራራ ሰንሰለቶች ወይም ኦሽኒክ ሪጅ ያለባቸው ቦታዎች ላይ ነው። but the faults also occur on the continents። በአህጉሮች ላይ ደግሞ ለምሳሌ ሳን አንደርስ ፎልት ኢን ካሊፎርኒያ ውስጥ የሚገኘው ሳን አንደርስ ፎልት አንዱ ማሳያ ነው ማለት ነው። ስለዚህ የትራንስፎርም ፎልት ባውንደሪ ማሳያዎች አንደኛው ኦሽኒክ ሪጅ ነው። ሁለተኛ ሳን አንደርስ ፎልት ኦን ካሊፎርኒያ ይሆናል ማለት ነው። እንግዲህ በውሃ ውስጥ ኦሽኒክ ሪጅ አካባቢ የሚፈጠር ነው። መሬት ላይ በውሃ ያልተሸፈነ የመሬት ክፍል ላይ ደግሞ ለምሳሌ ሳን አንደርስ ፎልት ኦፍ ካሊፎርኒያ መውሰድ ይቻላል። as plate move past each other along transform faults crust is neither destroyed nor created። አዲስ የሆነ የመሬት ክፍልና ክፍል አይፈጠርም ወይንም የላኛው የመሬት ክረስት ወደ ታች አይሰምጥም ማለት ነው። በዚህ ጊዜ ጀነራሊ እንደ አጠቃላይ እስካሁን ያየናቸው ሶስት አይነት ፕሌት ሙቭመንቶች አይተናል። ፕሌት ቴክቶኒክ ድራይቨን ባይ ዘ ኢንተርናል ኤነርጂ ኦፍ ዘ እርዝ። እንግዲህ ይሄ ፕሌት ቴክቶኒክ ወይንም የዓለማችን አህጉራት እንቅስቃሴ በዋነኝነት ሊድ የሚያደርጉት የሚመሩት ወይም የሚፈጥሩት ኢንተርናል ፎርሶች ናቸው ማለት ነው። እነዚህም ፎልቲንግ፣ ፎልዲንግ፣ እርዝኩዌክ ኤንድ ቮልካኒዝም ይሆናሉ ማለት ነው። ትራንስፎርም ባውንደሪ ዘ ፎርሜሽን ኦፍ ኒው ሲ ፍሎር ባይ ማግማ አት ሚድ ሪጅስ። ስለዚህ ለዚህ አንዱ ማሳያ ሲ ፍሎር ስፕሬዲንግ ብለን የምንጠራው ነው ማለት ነው። ያ ማለት እርስ በርስ ሽሪንክ ሲደራረጉ ወይም ሲገፋፉ የሚፈጠሩ ወይንም ያ ማለት አንደኛው ይሄ ሲገፋው የፈጠረው ሲ ፍሎር ነው። የታችኛው ላይ ሌላ አዲስ ማግማ ወጥቶ ይሄ ቦታ ላይ ኩል አደረገ ወይም ሶሊዲፋይ አደረገ ማለት ነው። በዚህ ምክንያት ሲ ፍሎር ስፕሬዲንግ ተፈጠረ ማለት ነው። ይሄ የመሬት ክፍልና ይሄኛው የመሬት ክፍል ተለያዩ ማለት ነው። ኢን ዘ ኬዝ ኦፍ ትራንስፎርም ፎልት ባውንደሪ። ስለዚህ አንደርስ ያ ማለት ሳን አንደርስ ፎልት ማለት ይሄ ካሊፎርኒያ ውስጥ የሚገኝ ካሊፎርኒያ፣ ኔቫዳ፣ ላስ ቬጋስ አቅራቢያ የሚገኝ ስፍራ ነው ማለት ነው። ለምሳሌ ሎክድ ክሬፒንግ ሎክድ ይለናል እዚህ ጋር። ይሄ ሳን ፍራንሲስኮ አካባቢ ሎክድ የሆነ ነው ማለት ነው። እርስ በርስ የተጣበቀና የተለያየ ነው ማለት ነው። ለምሳሌ ይሄኛውን መውሰድ እንችላለን። ከዚህ አንድ መሬት የመጣ ክፍል አለ፣ ከዚህ ደግሞ ሌላ የመሬት የመጣ ክፍል አለ። እርስ በርስ ሲንሸራተት ወይም ስላይድ ሲያደርግ የሚፈጠር ነው ማለት ነው። ትራንስፎርም ባውንደሪ ማለት ነው። ስላይድ ስንል አንደኛው ወደዚህ ሲመጣ ሌላኛው ደግሞ እንደዚህ ሲሄድ ማለት ነው። እንግዲህ እንደ አጠቃላይ የዚህ የዛሬው ትምህርታችን ማጠቃለያ ወይንም ሰመሪ ስናይ የመጀመሪያው ያየነው ኮንቨርጀንት ፕሌት ባውንደሪ ነው። ኮንቨርጀንት ቱ ቴክቶኒክ ፕሌት ሙቭ ቱዋርድ ኢች አዘር ኢት ካን ክሪኤት ዴንስ ኦሽኒክ ክረስትስ። አዲስ የሆነ ኦሽኒክ ክረስት ይፈጥራል። ቢንግ ሰብዳክትድ አንደር ዘ ሌስ ዴንስ ኮንቲኔንታል ክረስት። ስለዚህ አንደኛው እርስ በርስ ሙቭ የሚያደርጉትም ወደ ተመሳሳይ አቅጣጫ የሚገፋፉ ፕሌቶች ኮንቨርጀንት ፕሌት ባውንደሪ ይባላል። የሚፈጥሩት ክሬት ዴንስ ኦሽኒክ ክረስት ይፈጥራሉ። ኢት ፎርምስ ኦልሶ ዋት ቮልካኒክ አርክ ኤንድ ማውንቴን ሬንጆችን ይፈጥራሉ ማለት ነው መሬት ላይ። ለዚህ ማሳያው ዘ ፓሲፊክ ሪንግ ኦፍ ፋየር ዌር ዘ ፓሲፊክ ፕሌት ኢዝ ሰብዳክትድ አንደር ዘ አዘር ቴክቶኒክ ፕሌት። ስለዚህ ይሄ ፓሲፊክ ሪንግ ኦፍ ፋየር ወይንም የፓሲፊክ የእሳት ቀለበት ብለን የምንጠራው ማለት ነው። ወይም ይሄ አብዛኛው የዓለማችን ቮልኬኖ የሚከሰትባቸው ቦታዎች ማለት ነው። እነ ጃፓንን ብንወስድ እነ ቺሊን ብንወስድ ማሳያዎቹ ይሆናሉ ማለት ነው። ዳይቨርጀንት ፕሌት ባውንደሪ ስንል ደግሞ ቱ ፕሌትስ ሙቭ አዌይ ፎር ኢች አዘር። እንግዲህ ወደ ተቃራኒ አቅጣጫ ሁለት ትላልቅ የመሬት ክፍሎች ወይም ፕሌቶች ሲገፋፉ ማለት ነው። በዚህ ሂደት ውስጥ የሚፈጠረው አንደኛ ሚድ ኦሽኒክ ሪጅ ይፈጠራል።
ቅድም እንዳየነው አትላንቲክ ሚድ ኦሽኒክ ሪጅ ማለት ነው። እንዲሁም ቮልኬኒክ ኢረፕሽን እንዲፈጠርና የመሬት መንቀጥቀጥ እንዲፈጠር አንደኛው ማሳያ ይሆናል። ኤግዛምፕል ዘ ሚድ አትላንቲክ ሪጅ። ሶስተኛው ትራንስፎርም ፕሌት ባውንደሪ ነው። ቱ ፕሌትስ ስላይድ ፓስት ኢች አዘር ኢን ኦፖዚት ዳይሬክሽን። ስላይድ ፓስት እርስ በርስ መንሸራተት፣ መጋጠም አይደለም መንሸራተት ማለት ነው። ኮዝ እርዝኩዌክ የመሬት መንቀጥቀጥን ይፈጥራል። ቢኮዝ ኦፍ ዋት ኢንተንስ ፍሪክሽን ቢትዊን ፕሌትስ በሁለቱ ፕሌቶች መካከል ባለ ፍትጊያ ወይንም ግፊት ማለት ነው። ካን ኮዝ ፍራክቸር ዞን ኢን ዘ ኦሽን ፍሎርስ እንግዲህ ኦሽን ፍሎር ላይ ፍራክቸርድ ይሆናሉ ማለት ነው። እርስ በርስ ይከፋፈላል ወይንም የፍራክቸር ዞን ይፈጥራሉ ማለት ነው። ኤግዛምፕል ሳን አንደርስ ፎልት ኢን ካሊፎርኒያ ያየነው ይሆናል ማለት ነው። እንደ አጠቃላይ በዛሬው ትምህርት ያየነው 3 አይነት ፕሌት ባውንደሪዎች እንዳሉ አይተናል። ኮንቨርጀንት፣ ዳይቨርጀንት ኤንድ ትራንስፎርም ይሆናል ማለት ነው። እንግዲህ የዛሬው ትምህርታችን ይሄን ይመስል ነበረ። በመጨረሻም የነዚህ ማጠቃለያ ጥያቄዎችን አዘጋጅቼላችኋለሁ። ወደ ጥያቄዎቹ እንግባ። ወደ ጥያቄዎቹ ስንገባ question number 1 what type of plate boundary is a in given figure? እንግዲህ ይሄ የሚያሳየን ኤ ላይ ያለው ዲያግራም የትኛውን ፕሌት ያሳየናል? ኤ ዳይቨርጀንት፣ ቢ ትራንስፎርም፣ ሲ ኮንቨርጀንት። ሁለተኛ what type of plate boundary is b in the given figure? ኤ ትራንስፎርም፣ ቢ ኮንቨርጀንት፣ ሲ ዳይቨርጀንት። ሶስተኛ what type of plate boundary is C in the given figure? ኮንቨርጀንት፣ ዳይቨርጀንት፣ ትራንስፎርም። እንግዲህ እነዚህ ጥያቄ ውስጥ ከነዚህ ውስጥ ትራንስፎርም ያ ማለት ኤ ላይ ያለው የትኛውን ፕሌት ያሳያል ነው። ሁለተኛው ጥያቄ ቢ ላይ ያለው የትኛው ፕሌት ያሳያል። ሶስተኛው ጥያቄ ሲ ላይ ያለው የትኛው ፕሌት ያሳያል። መልሶቻችሁ እየሰራችሁ የትምህርት በቋሚነት የተዘጋጀ የሚቀርብላችሁ ከብሪጅ ኤጁኬሽናል ቲዩብ ነው። ብሪጅ ኤጁኬሽናል ቲዩብ ላይክ፣ ሰብስክራይብ ኤንድ ሼር ኢት። ወደ መልስ ስንገባ እንግዲህ ወደ መልሳችን ስንገባ what type of plate boundary is A in given figure? እንግዲህ ኤ የትኛውን የሚያሳየው? ኤ የሚያሳየን ቢ ላይ ያለው ትራንስፎርም የሚለው ይሆናል ማለት ነው። ኤ የሚያሳየን ቢ ላይ ያለው ትራንስፎርም ሰው መልሳችን ማን ነው ማለት ነው? ቢ ነው ማለት ነው። ሁለተኛው what type of plate boundary ቢ የሚያሳየን አሁንም ቢ ላይ ኮንቨርጀንት የሚለው ይሆናል። ሶስተኛ what type of plate boundary is C in the figure? ሲ እንደው የሚያሳየን ምን ይሆናል ማለት ዳይቨርጀንት ይሆናል ማለት ነው። ስለዚህ ኤ ላይ ያለው ምን ተብለ ይሄኛው ምን ብለን ጠራ ነው? ኤ ላይ ያለው ትራንስፎርም፣ ቢ ላይ ያለው ኮንቨርጀንት፣ ሲ ላይ ያለው ዳይቨርጀንት ይሆናል ማለት ነው። ወደ ቀጣይ ጥያቄ ስንገባ አራተኛው ጥያቄ ነው። at which type of plate boundary do two tectonic plate move toward each other? A convergent boundary, B divergent, C transform. አምስተኛው which type of plate boundary is responsible for creating a new oceanic crust? A convergent, B divergent, C transform boundary. ስድስተኛው which type of plate boundary is responsible for the formation of mid-oceanic ridge? A continental, B divergent, C transform. ሰባተኛው which type of plate boundary is responsible for creating subduction zone? A convergent, B divergent, C transform. መልሶቻችሁ እየሰራችሁ
ወደ መልስ ስንገባ at which type of plate boundary do two tectonic plates move toward each other? The answer is convergent boundary. 5. Which type of plate boundary is responsible for creating new oceanic crust? The answer is B. Divergent. 6. Which type of plate boundary is responsible for the formation of mid-oceanic ridge? The answer is B. Divergent boundary. 7. Which type of plate boundary is responsible for creating subduction zone? The answer is A. Convergent boundary. 4ኛው A. Convergent. 5ኛው B. Divergent. 6ኛው B. Divergent. 7ኛው A. Convergent ይሆናል። ወደ ቀጣይ ጥያቄ ስናልፍ 8ኛው ጥያቄ which type of plate boundary is associated with the formation of volcanic arcs? A. Convergent. B. Divergent. C. Transform boundary. 9ኛ which type of plate boundary is associated with the formation of transform faults? A. Convergent. B. Divergent. C. Transform. 10 which type of plate boundary is associated with the formation of earthquake? A. Convergent. B. Divergent. C. Transform. 11 which type of plate boundary involves the lateral movement of two tectonic plates? መልሶቻችሁ እየሰራችሁ ወደ መልስ ስንገባ which type of plate boundary is associated with formation of volcanic arcs? The answer is A. Convergent boundary. 6 which type of plate boundary is associated with the formation of transform faults? The answer is B. Transform boundary. 7 which type of plate boundary is associated with formation of earthquake? The answer is C. Transform boundary. 8 which type of plate boundary involves the lateral movement of two tectonic plates? The answer is C. Transform boundary. ስለዚህ የአምስተኛው ጥያቄ አሁን መልሱ ኤ ነው። 6ኛው ቢ ነው። 7ኛው ሲ ነው። 8ኛው ሲ ይሆናል። ውድ ተማሪዎች የዛሬው የጥያቄና የመልስ ክፍለ ጊዜ እንዲሁም የትምህርት ጊዜ ይሄን ይመስል ነበረ። ስለተከታተላችሁኝ ክብር ይስጥልኝ፣ አመሰግናለሁ። በመጨረሻም የጥያቄዎቹን ማጠቃለያና የትምህርቱን ማጠቃለያ ስላይዶችን ዲስፕሌይ አደርግላችኋለሁ። የምትሰጡኝ ማንኛውም አስተያየት ለማስተካከል ስለሚረዳኝ የምሰራቸው ስላይዶች የተሻሉ እንዲሆኑ በተሻለ ጥራት እንዲደርሱ የተሻለ ነገር ይዤላችሁ እንድቀርብ አስተያየታችሁን አይለየኝ እላለሁ። ስለተከታተላችሁኝ አመሰግናለሁ። ብሪጅ ኤጁኬሽናል ቲዩብ ባይ